በጣም ነው የሚገርመው። አይገርምም? ዛሬ እንደኔ የገረመው ሰው አለ የለውም? እንደኔ የገረማችሁ የተደነቃችሁ ሰዎች አላችሁ ዛሬ? እንደኔ ማለት ነው፣ እንደኔ ጓደኛ አምናችሁ ብዙ ነገር የሆናችሁ አላችሁ? እንደኔ እንደ ቃልዬ ማለት ነው። ገንዬ ዛሬ አጥቤ ላሰጣሽ ነው የመጣሁት። አይገርምም? እንዲሁም በቤትሽ ነይ ብለሽ እንግዳ ካረሽኝ የማይቀር እንደውም ብዙ ቀን ስጠብቅልሽ ነበር። መቼን እችን ልጅ አጥቢ ማሰጣት ስል ነበር። አይገርምም ጓደኛዬ? በጣም ምስኪን እኮ ነሽ። ሆነን ለመናገር በጣም ነው የማዝንብሽ። ዛሬ ስሙኝማ የገኒን ጉድ ላውጠው። ዛሬ ምስጢር ከወጣ አይቀር እንዴ ነው። እኔ ልንገራቸው የገኒን ዛሬ ማለት ነው። እሷም ምስጢር ልታወጠው ደን የምትታገለው። አረ አልቀረብሽም። አይገርምም? ስሙኝማ አንዴ አደራ ያልታሉ ስሙኝ፣ አደራ በሰሚ ምን እንደምላችሁ። ገኒ በጣም የምትወደው በጣም የምታፈቅረው ፍቅረኛ ነበራት በጣም። ስለዚህ ይሄ ልጅ ይወዳታል፣ ትወደዋለች። እሱ ግን አይወዳትም። ታውቃላችሁ፣ እሱ አይወዳት መቼም። ወንዶች እንደምታውቁት ወሬ ሲባሉ ውሸት ሲባሉ እንዲህ ይታፈሳሉ። እንዲህ ማለት ነው እንዲህ ልክ ይዘን እንዲህ ጤፍ ወይም ደግሞ ዳጉሳ እንደምናንተ ረትር ወይም በቀሎ እንዲህ ማለት ነው። እና እነሱ እንዲህ ናቸው ውሸታቸውና፣ ይቺ የኔ ምስኪን የኔ ጓደኛ የሚላት ጓደኛ ሁሌ የሚወዳት ማለት ነው። እስኪ ስሙኝ ጉዴን፣ የኔ ጓደኛ ጭራሽ የሰፈር ሄደሽ ሆና ጉዷን እንዳላወጣ በሚዲያ መጣችኝ። ነይ ውጭ በቤቴ ብላ ይዛ መጣች። ምንም ማድረግ አልችልም። ይሄን መጣው። ስለዚህ ማለት ያለብኝ ማለት ፈልጋለሁ። እሺ ሰምተሻል? ምንም እንዳትይ አደራ በሰማይ። እናማ ከጓደኛዋ ጋር ከሆነ ቦታ ሲሄዱ ውሃ ጠማት ገኒዬ ማለት ነው። ውሃ ሲጠማት ገኒ ምን ብታደርግ ፍቅሬ አለችው። ወዬ አለት። ምን ብትጥሩ ውሃ ጠማኝ አለችው። ስትነው ምን እንዳላለ ንገራችሁ። ወይ እኔ ፍቅር ትንሽ እንሂድና አላት። ስትለው ከቀይ መስቀሉ ስንሄድ እዚህ አካባቢ ቀይ መስቀል እንሂድና ደማችንን ደም እንስጥና ከዛ በኋላ ምን እንስጥ አላት። ብሪንዳ ይሰጡናል፣ ደማችን ከሰጠን በኋላ ብሪንዳ ይሰጡናል አላት። ሚሪንዳ ይሰጡናል፣ ስለዚህ ከዛ ቦታ እንሂድ አለ። ወንድችዬ የኔ ጓደኛ እንዲህ ተበላች። አያችሁ አያችሁ፣ እነ ወንድዬ ማለት ነው። እስቲ አንገታቸውን ዘልግልግልግ። እርግጠኛ ነኝ የኔ ጓደኛ እንደማትገኝ ተስፋ አለኝ። ለዚህ ለደቃቀንና ግን አትገኙ። ለማንኛውም ፈታ ዘና በሉልኝ። ገኒ እወድሻለሁ። የመጨረሻ የኔ ቆንጆ የኔ ጓደኛ መቼም እንደማትገኝ ተስፋ አለኝ እና ይኸው እንዲህ አድርጎ አክስሯታል። ይኸው እሱ እንጂ የከሰረ የኔ ጓደኛ አልከሰረችም። ለማንኛውም እነ ወንድችዬ እንደዚህ ነው። ለማንኛውም እወዳችኋለሁ ሁላችንም። ሰላም ሰላም፣ ጤና ይስጥልኝ ውድ የተወደዳችሁ የተከበራችሁ የሉል እግዚአብሔር ቤተሰቦች፣ የማምላክ ልጆች የሆናችሁ ሁላችሁንም በክርስቶስም ሰላም ብያለሁ። እንደምን ከረማችሁ? እንደምን ስለዚህ ሰዓት ቆያችሁ? እግዚአብሔር ይመስገን። ለዚህ ሰዓት እንድንቆይችን ሰዓት ባርኮ ለሰጠን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሱ ይሁን፣ አሜን። እንደምን አላችሁ? ደህና ናችሁ ሆይ? ሁሉ ሰላም ነው? ለማታውቅኝ ቃሌ ማርያም ልጅ ነኝ። ለምታውቅኝ ታውቅኛላችሁ ማለት ነው። ዛሬ በገኒ ቤት እንግዳ ሁኜ መጥቻለሁ። ይኸው የምታውቃት የገኒ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? የኔም ቤተሰቦች ሆናችሁ ሁላችሁንም ሰላም ብያለሁ። እያላችሁበት እስከ ዓለም ዳርቻ ሰላማችሁ ይብዛልኝ እንደ ሰዓት አቆጣጠራችሁ። እንደምታውቁት ይኸው ጥያቄ ተጠይቂያለሁ። ይኸው በ20 ጥያቄ ተጠይቂያለሁ። ይኸው 10ሩን አሁን እመልሳለሁ። 11ሩን ወይም 10ሩን አሁን እመልሳለሁ በፓርትቱ ሁለተኛው ይቀጥላል ማለት ነው። እና የተወደዳችሁ የተከበራችሁ ላይክ፣ ሼር፣ ኮመንት እያደረጋችሁ ለምታበረታቷት እህት ወንድሞቼ ከልብ ምስጋናዬ ነው። እግዚአብሔር ይስጥልን። እንደዚህ እያደረጋችሁ ብርታቱን፣ ጥንካሬ ኮመንት እያደረጋችሁ አስተያየት እየሰጣችኋት አበረታቷት ማለት ነው። ከእናንተ ድጋፋችሁን ትሻለች እና እናንተም ያው አትለያት ዘመዶቼ። የእናንተ ኮመንት የእናንተ ላይክ ሼር ያበረታታልና ለሰው ልጅ መልካም ነው፣ ለእሷ በጣም ትልቅ ነገር ነው ማለት ነው። አሁን ወደ ተጠየኩት ጥያቄ እኔ ሄዳለን ማለት ነው። ገኒ እንግዲህ ዛሬ ይኸው የፖሊስ ጥያቄም ጠየቅሽኝ አልጠየቅሽኝም
እንገናኛለን በምንገናኝበት ቦታ ማለት ነው። ቃልዬ ትክክለኛ ስምሽ ማን ነው ተብያለሁ። ምን ትላላችሁ እናንተ? እንግዲህ ይህን ትክክለኛ ስሜ አንደኛ የሰፈሬ ልጅ ሆና ስሜን የማታውቅ ናት። እንግዲህ ገኒ ማለት ሲ እንግዲህ ዜር ያሳያችሁ ገኒ ገኒ ማለት የሰፈሬ ልጅ ሆና እሜዳዬ ላይ አድጋ ጎረቤቴ ሆና ስሜን የማታውቅ ሰው እንግዲህ ስሜን እናገራለሁ። ትክክለኛው ስሜ እስከዳር እባላለሁ። የወላጅ ቤተሰቦች እስከዳር ነው የሚሉኝ፣ እናቴ አባቴ እስከዳር ነው የሚሉኝ ማለት ነው። እህቶቼ ወንድሞቼ ቃል ኪዳን ይሉኛል ማለት ነው። አይ በቤቱ ስሜ እንደምታውቁ አብዛኛችሁ ቃልዬ ቃል የማርያም ልጅ ነው የምለው፣ በዛ ነው የምታውቁኝ ማለት ነው። አብዛኛቻችሁ ማለት ነው እርግጠኛ ነኝ በዛ ነው የምታውቁኝ። ሁለተኛ አስተዳደግሽ ምን ይመስላል? ምን አይነት ልጅ ነሽ? ምን አይነት ልጅ ነሽ ነው? እሺ እናገራለሁ። ዛሬ ፍጥጫ ነው የመጣው። እሺ ችግር የለም። ለማንኛውም ማለት ነው እኔ አስተዳደጌ ያደግኩት በቤተሰቦች ቆንጆ ቤተሰብ በቤተሰቦች በእናት በአባቴ በአያቶች በሁሉም ነገር እግዚአብሔር ይመስገን ቆንጆ ቤተሰብ ነው ያደግኩት። ተቀጥቼ ሰውን እንዳከብር ሰውን እንድወድ ልትትና እንዲኖረኝ መልካምነትን እንዳደርግ በህይወቴ ቤተሰቦች አያቶቼ ያሳደጉኝ ነው። እግዚአብሔር ይመስገን ቆንጆ ቤተሰብ ነው ያደግኩበት። ይሄ ነው የምልበት አንዳች ነገር የለኝም። ደስ የሚል ቤተሰብ ነው ያደግኩት። ተቀጥቼ ስነ ስርዓት ይዤ ነው ያደግኩት። ሰውን እንዴት እንደማክበር እንዳለብኝ መልስ እንደማይሰጥና በስነ ስርዓት ነው ያደግኩት። አጠቃላይ እግዚአብሔር ይመስገን እንዲህ አድርገው ላሳደጉኝ ለቤተሰቦቼ በጣም ነው የምወዳቸው፣ በጣም ነው የማከብራቸው። እግዚአብሔር አምላክ እድሜና ጤና ይስጥልኝ ማለት ነው ከአያቶቼ ጀምሬ። እሺ ሁለተኛ ምን አይነት ልጅ ነሽ? ቃልዬ ቃልዬ ምን አይነት ልጅ ናት? የዋህ ነኝ፣ ሲበዛ የዋህ ነኝ አምናለሁ። እንደ ነዴ ነኝ፣ በጣም ሲበዛ የዋህ ነኝ። የዋህነቴ ወደር የለውም። ሰውን አምናለሁ። ሰውነት ወደ ታች ነው የሚያደርገኝ ማለት ነው። እና በጣም ሲበዛ የዋህ ነኝ። ግን ችዬ ችዬ በመጨረሻው ትዕግስቴ ሲያልቅ በጣም ይከፋኛል። ተለም የሚከፋኝ ነሽ። የምደሰት ልጅ፣ የምጫወት ልጅ፣ ከሁሉ ጋር ተግባቢ ነኝ። እግባባለሁ፣ እጫወታለሁ። በቃ ሳቅና ፈገግታ ከፊት አይጠፋም ማለት ነው። እና እነዚህ ነገሮች ነው ያሉት። የኋላ የኋላ ኋላ ቤተሰቦች የሚጠየቁ ስለሆኑ ማለት ነው። እና እንደዚህ ነው በቃ ባጭሩ። ብዙ ነገር ማለት ትችላለች፣ ግን በቃ ባጭሩ እንደዚህ ያለ ልጅ ነኝ። እሺ አራተኛ ፍራቻ ምንድን ነው? እንዴትስ አራተኛ ፍራቻ ምንድን ነው? እንዴትስ ማስወገድ ይቻላል ይላል። እንዴት ማስወገድ ይቻላል? ፍራቻ በነገራችን ላይ በብዙ ምክንያት ነው የሚመጣው። እውነት ለመናገር ፍራቻ ለምሳሌ አሁን እኔ ከአረብ ሀገር ከዚህ ክላሽን ሳትቆልፊ ተኝ ብላችሁ ብትሉኝ ቆልፌ አልተኛም። ለምን ብላችሁ? ስለምፈራ በህይወቴ ላይ አደጋ እንዳይፈጠርብኝ ብዬ ስለምፈራ ማለት ነው። እነዚህ ነገሮች አሉ። ፍራቻ በብዙ ነገር አሉ። ለምሳሌ መዘመር እየፈለጋችሁ ወይም መዘመር እየፈለግኩ ሰውን የምፈራ ከሆነ እነዚህ ነገሮች አሉ። ፍራቻ እኔም ራሴ ስላለሁበት ነው። በራሴ መተማመን በጣም እተማመናለሁ። በራሴ ኮንፊደንስ አለኝ። በሁሉ ነገር እተማመናለሁ በራሴ ላይ። ግን ደግሞ ፍራቻ ነገሮች አሉብኝ። እነዚህ ፍራቻ እንዴት ማስወገድ ይቻላል በሚለው ራሴ የማደርገው አደርገዋለሁ የምን ነገር ነው፣ ራስን ማሳመን ነው ትልቁ ነገር። ራስን አሳምኖ አደርገዋለሁ በሚለው መሄድ አለብን። አንድ ነገር ስናደርግ ይሄ ነው ማለት የግድ ነገር አለብን ማለት ነው። ፍራቻን ማስወገድ ያለብን እኛና እኛ ብቻ ነን፣ ሰው ሳይሆን እኛ ብቻ ነን ማስወገድ የምንችለው። እና በዚህ እነዚህ መልኩ ናቸው ማለት ነው። ሰምተሻል? አምስተኛ ጓደኛ ላንቺ ምን ማለት ነው? ሴት ሴት ዋው ጓደኛ ለኔ እውነት ለመናገር በጣም ከባድ ነው። በአሁኑ ሰዓት ጓደኛ በጣም ከባድ ነው ለኔ። ጓደኛ እንደ ራሴ ቢሰጠኝ
እንዳሰብኩት እንደተመኘኋቸው ቢሰጡኝ እጅግ እድለኛ ነበርኩ። እውነት እድለኛ አይደለሁም። በነገራችን ላይ ለእኔ ጓደኛ ሲከፋኝ የምታዝናናኝ፣ ሀዘኔን የምትጋራኝ፣ ደስቴን የምትጋራኝ፣ በሁሉ የምትጋራኝ፣ ደስቴን ብቻ ፈልጋ ከመጣች እች ጓደኛ አይደለችም። ሀዘኔን ብላ የመጣች ከሆነ ደስቴን የማትፈልግም፣ ሀዘኔን ብቻ ነው የምትፈልገው ማለት ነው። ለእኔ ጓደኛ ሁሉን የምትጋራ በሁሉም ነገር፣ እኔም ልክ እንደሷ ራሴን ወድጄ ነው አንድ ሰው መውደድ የምችሉት አይደለም። እኔም ልክ እንደሷ ቢሆንልኝ ጓደኛዬን መውደድ ያለብኝ፣ እሷን እንዴት ማክበር እንዳለብኝ ያለብኝን ሁሉ በደስታዋ በሀዘኗ በሁሉ ነገሯ አብሬ ልጋፈጥላት ነው። እኔ እሷ ጓደኛ መሆን ካለብኝ እንደዚያ ነው። ልክ ሰዎችም በዚያ ቢቀርቡኝ በጣም እጅግ በጣም ደስ ይለኛል። ግነት አሁን ላይ አብዛኞቻችን እኔም እያየሁት ያጋጠመኝም ነገር አለ። በተለይ በአሁኑ ሰዓት በጣም ከባድ ነው። ያንችን ሳቅ ስትጫወች ስትደሰች ምናምን ይቀርቡሻል። የሆነ ነገር ስትደርስብሽ፣ ሀዘን ላይ ስትሆኝ፣ የሆነ መጥፎ ቦታ ላይ ስትወድቂ፣ ያኔ ጓደኛ ትቶሽ ይሄዳል። ጓደኛ ማለት ምን ማለት ትርጉሙን ማወቅ ብንኖር ምንኛ መታደል ነበረ። ለእኔ ለእናቴ ልጅ ምስጢር ያልነገርኳት ለእሷ ነው ምስጢሩን የምነግረው፣ ለጓደኛዬ ማለት ነው። እና ለእኔ ጓደኛ ሁሉን ነገር ምስጢሬን ሁሉን የምነግራት የማካፍላት ናት። እና መልካም ጓደኛ ብንሰጠና ምን አይነት እድለኛ ነው ብዬ አስባለሁ። ምን አይነት ለምን ብዙ ጊዜ በሴቶች ስለተጎደው አሁንም ቢሆን ያለውበት ነገር ይሄ ነው። የኔ የምላት ጓደኛ ብዙን ጊዜ ደስታዬን፣ ፈገግታዬን አይታ እንጂ የምትመጣ ሀዘኔን የምትጋራኝ ጓደኛ አላገኘውም እውነት ለመናገር። እና ለእኔ ጓደኛ በአሁኑ እንዴት ብዬ እንደ መግለጽ እንዳለብኝ ራሱ አላውቅም። ግነት እንዲሁ ብዬ ላሳልፈው ስላልኩ ነው። ገንዬ ላልፈው ነበር በነገራችን ላይ ግን ማለፍ የለብኝም የተጠየኩትን ጥያቄ ማለት ነው። ግን የኔ ቆንጆ እና ይሄን ይመስላል ማለት ነው። ልለፈው ጨርሻለሁ። አምስተኛ ጨርሻለሁ። ስድስተኛ በመንፈሳዊ ሕይወታችን ደካማ ልንሆን ደካማ ሊሆን ምን ለሆኑት ምን ታያቸዋለች ወይም ደግሞ ለሆን ነው የሚባለው። እኔ አንደኛዋ ደካማ ነኝ። ራሴን ማሞገስ ሲሆን ራሴን አንደኛዋ በጣም ሲበዛ ደካማ ነኝ። ከራሴ ነው የምጀምርላችሁ። ከራስን ሰው የዘሩን ያጭራ እንደሚባለው እኔም ደግሞ ከራሴ ነው መጀመር ያለብኝ። አንድ ነገር ስጀምር ከራሴ ነው መጀመር ያለብኝ ማለት ነው። እና ያው በመሰዩ ደካምነት የሚያደርገን አንደኛ ከቃላቶቹ ከእግዚአብሔር ቃላቶች ስንርቅ፣ ከመንፈስ ቅዱስ ስንርቅ፣ ከውዳሴ ከቃላቶቹ ከነዚህ ስንርቅ ነው። እኛ በህይወታችን ላይ ብዙ ነገሮች የሚከሰቱብን እንደዚህ ደካምነት የሚያደርጉና እንዳልኳችሁ ነገር ያው ከቤተ መቅደሱ ስንርቅ ከእግዚአብሔር ስንርቅ ነው። እህት ወንድሞቼ ደካምነት የሚያደርገን ወደ ስንፈትነት የሚያደርገን ከሱ ስንርቅ ነው። ትልቁን ነገር ከሱ ስንርቅ ነው ማለት ነው። እና ይሄንን ነገር ማስወገድ ያለብን ያው ከመንፈሳዊ ህይወታችን እንዳንወጣ ከእግዚአብሔር መኖር እንዳለብን የእሱን ቃላቶች እየተማርን እንድንኖር ከቤተ መቅደሱ እንዳንርቅ ይኸው ወደ ቤተ ክርስቲያን መሄድ ነው። እነዚህ መጥፎ ነገሮች በህይወታችን ደካምነትን የሚያደርጉንን ነገሮች ወደ ኋላ ጥለን እኛ ወደፊት ወደ አምላካችን በር ብነድ መልካም ነው ብዬ አስባለሁ። የእግዚአብሔር ቃላቶችን፣ መዝሙሮችን፣ የንስሐ መዝሙሮችን እየሰማን ድክምነት እንዳይመጣ በህይወታችን ፈተና እንዳይመጣ የምናደርገው እኛው ራሳችን ስለሆነ እና በዚህ እላለው ማለት ነው። ግን የኔ ቆንጆ ሽማዬ እሺ፣ ሰባተኛ ይቅርታ መጠየቅ ወይም ይቅር ማለት እያንዳንዳቸው እንደ ሞኝነት ይቆጥሩታል፣ ምን ትመክራቸዋለሽ ነው የሚለው። እውነት ለመናገር ዘመዶች፣ እህቶች ይቅርታ መጠየቅ መሸነፍ ሳይሆን ታላቅነት ነው። በነገራችን ላይ ለአንዳንዱ ሰው ይቅርታ ስንጠይቅ እኛ እንደ በታችኘት እንደ ታችነት ነው የሚሰማና አብዛኞቻችን እንደ በቃ
እኔ አድርጌ እንደተጠቀው ወይም እንደተሸነፍኩ ነው የሚቆጥረው። ግን ይቅርታ መጠየቅ ዘመዶቼ፣ እውነት ለመናገር ምንኛ የታደለ ሰው ነው ይቅርታ የሚጠይቀው? ምን አይነት ልበ ደንዳና ነው? ምን አይነት በመንፈስ ቅዱስ የተቀደሰ ሰው ነው? ምን አይነት የእግዚአብሔር ቃላቶችን ያወቀ ሰው ነው ይቅርታን ጠይቀው መሸነፍን የሚፈልገው? አንዳንዶቹ እንደ መሸነፍ ነገር ይቆጥሩታል። እግዚአብሔር ልክ ይቅርታ ስትጠይቀው፣ ለምሳሌ አሁን አባታችን ሆይ ስንበል አባታችን ሆይ በሰማይ ስምህ ቀደስ ብለን እንደምንለው ልክ እኛም ደግሞ የዕለት እንጀራችን ስጠን ይቅር በለን ስንለው፣ የዕለት እንጀራችን ስጠን ስንለው፣ እኔ አሁን አባታችን ሆይ ብዬ ስል የዕለት እንጀራ ስጠኝ አይደለም የምለው፣ አይደለም እላለሁ አልልም። ማለት ያለብኝ የዕለት እንጀራችን ስጠን፣ በደላችን ሁላ ይቅር በለን ስንል ምንድን ነው? እኔም የበደሉኝን ይቅር እንደምላቸው አንተም ይቅር በለኝ ብለን እንደምንናገረው ጸሎት እንደምናደርገው፣ የመጀመሪያ ከምንም በላይ የጸሎቱ ትልቁ ነገር እንትን አባታችን ሆይ ነው። አባታችን ሆይ ስንል ነው እኛ ሰዎችን ይቅር ማለት የምንችለው ከዚህ ላይ ነው። እና አምላካችን እያስታወስነ ይቅርታን መጠየቅ መሸነፍ ሳይሆን ታላቅነት ነው። በዚህ ዓለም ላይ እውነት የምነግራችሁ እኔ እግዚአብሔር ይመስገን ባጠፋ ባላጠፋ የይቅርታ ልባለኝ ትልቅ ነገር ልባለኝ። ግን ችግር ይቅርታ እየጠየኳቸው ትተውኝ ይሄዳሉ። እንደውም አልፈው መጥተው ብዙ ነገር ያደርጉኛል። ለእነዚህም ቦታ የለኝም እኔ። ለምን? አንደኛ እግዚአብሔር ሁሉን ነገር ያውቃል። የሰው ልጅ መልክ እንጂ የሚመለከተው ልብን አያይም። ልብን የሚመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የልባችን አዋቂ እሱ እና እሱ ብቻ ስለሆነ ከሰው ዘንድ ሳይሆን ከአምላክ ዘንድ ነው ሁሉን ነገር የሚታየው። ስለዚህ ያው የይቅርታ ልብ ይኖረን እኔ እግዚአብሔር ይመስገን። አሁንም ደግሞ የይቅርታ ልብ እዚህ በለጠ እንዲኖረኝ ሰዎችን ሰምቼ እንዳላልፍ አይቼ እንዳላየው ነገሮችን እንዳፍ ትዕግስትን እንዲሰጠኝ እንደ ኢዮብ መሆን እፈልጋለሁ፣ እጅግ በጣም አብዝቼ ማለት ነው። እና የይቅርታ ነገር ቢኖረን ህይወታችን ራሱ እውነት ለመናገር ሰላም የምታገኝ ህይወታችን ይቅርታ ስንጠይቅ ነው። ሰዎችም ምንም ይመጣብን ነገር የለም። እስኪ አንድ ሰው ይቅርታ ጠይቁና የሚሆናችሁን እስኪ ታንቃችሁ ትሞቱ እንደሆነ እዩት። ምንም ነገር የለም። እኔ ሰዎቹን ይቅርታ ምላቸው ኋይዲ ቀን ባይኖራቸውም አሁን አብዛኞች ሳላወራቸው ቀርቼ ምን አስቀይምሽ ሊሉኝ ይችላሉ። እኔ አልተቀየምኳቸውም። ለምን ነው ያልተቀየምኳቸው? ለምን እቀየማቸዋለሁ? ሲጀመር ምን አደረጉኝና? ክርስቶስ ከሰማይ ሰማይታት ወርዶ ሲመጣ ከድንግል ማርያም ተወልዶ እኛን ለማዳን እኛን በመስቀል የተሰቅሎ ሲሞትልን ምንድን ያለ? በምድር እንኳን ሰዎቹ መልካም ነገር አልተቀበሉትም ነበረ። አንዳች ነገር በጥሩ ነገር ሰው አልተቀበለውም፣ በመጥፎ ነገር ነበር ያዩት። ግነት እሱ መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ስለኛ ሲል የተሰዋለ ስለኛ ሲል የሞተልን ነው። በነገራችን መስቀልሽ የት ነው ብትሉኝ፣ ይሄ ነው መስቀሌ፣ ረዥም ስለሆነ ነው። እና ለሱ ሲል ለኛ ሲል ነው፣ ለኔ ለኃጢአተኛዋ ልጁ ሲል ነው የሞተልኝ፣ ላንተ ሲል ለኃጢአተኛ ልጁ ሲል ነው የሞተ። ብሔር አልከፋፈለም፣ ህዝብን አልከፋፈለም። ስለዚህ በዚህ መልኩ ብናደርገው እጅግ በጣም ያማረ ነው ብዬ አስባለሁ። ይቅርታ መጠየቅ መሸነፍ ሳይሆን ታላቅነት ነው ብዬ እኔ ብዙን ጊዜ በዚህ ነገር በጣም እድለኛ ነኝ፣ በጣም ደስ ይለኛል እውነት ለመናገር። እና ይሄንን ይመስላል። አንዳ ሰው ይቅርታ ጠይቆ እንዳላየው በቃ ይቅርታ ጠይቄዋለሁ እንዳላየው ብሎ ደምድሞ ይሄዳል፣ ፍጹም ማለት ነው። ይቅርታው ከምን ላይ ነው? ይቅርታው የት ላይ ነው? አናውቅም ሲጀመር። እና ፈጣሪ የይቅርታ ልብ ይስጠን። ከራሴ ጀምሮ ነው፣ ሰው ከራስ ጀምሮ እንጂ ከሰው ላይ አይነሳም። ስለዚህ ይቅርታ ልብ ይኖረ ማለት ነው። አሁንም ወደሚቀጥለው ጥያቄያችን እንሄዳለን ማለት ነው ዘመዶቼ። እሺ፣ አረ መድኃኒዓለም ስምንተኛ ምን እንደተማኩ ንገራችሁ። ሴት ልጅ ለወንድ ልብስ አትልበስ ይላል ቃሉ። በአሁኑ ሰዓት ከባህል ከሃይማኖት ውጭ የፈነገጡ ልብሶች የሚለብሱ ሰዎች አሉ። እኔ ራሴ ማን ነኝ? እኔ ራሴ አለሁ። ያው ብዙም ባልለምድም ብዙ ከብዙ ነገር ባይኖረኝም የመልበስና የእንትን ነገር ባይኖረኝም ግነት እግዚአብሔር ይመስገን የፍስሩ አልወድም። ግነት ደግሞ እግዚአብሔር ይመስገን እውነት ለመናገር ሱሪ ላይ ብዙ እንትን የለኝም። የሱሪ መልበስ እንትን ነገር ወይ ስልክ ገባ።
እሺ ጓደኞቼ ይቅርታ፣ ስልክ በመሀል መጥቶ ነበረ እና ሴት ልጅ የወንድ ልብስ ትለብሳለች በአሁኑ ሰዓት ከሃይማኖት ከሁሉ ነገር ርቀን ያለ ነው አጠቃላይ። አዎ እውነት ነው ገንዬ፣ እውነት ነው። ይህንም ሁላችን እናውቀዋለን። ማንም የማያውቅ ነገር የለም በዚህ ዓለም ላይ። እውነቴን ነው የምነግራችሁ። ለምን ከራሴ ጀምሮ ነው የምናያቸው ነገሮች፣ የምናደርጋቸው ነገሮች አምላካችን እኮ እናውቃለን። ይሄ ጥፋት እንደሆነ ይሄም እንደማይሆን የፈጣሪን ቃላቶች እናውቃለን። ግነት ሁኖም ይሁን አማረልን እያልን የምንለብሳቸው ነገሮች ናቸው እና እነዚህን ነገሮች ብንመልሳቸው፣ ወደ ራሳችን ብንመለስ፣ እኔ ማነኝ ብለን ብንመለስ መልካም ነው ብዬ አስባለሁ። ለምን አንድ ሰው ያልታዘዘልንን የወንድን ሱሪ ሴት ልጅ እንደማትለብስ የሴት ልጅ ቀሚስ ደግሞ ወንድ ልጅ እንደማይለብስ ነው አይደለም? አዎ ይሄ ነው ከቃሉ ከመጽሐፍ ቅዱስም። ስለዚህ እኛ ለምን ይሄንን ነገር እናደርጋለን? አንደኛ ከህጉ ወጥተናል። አብዛኛው ለምን የእግዚአብሔርን ቃላቶች ለምን እንሻለን? እኔ ለምሳሌ ከራሴ ጀምሬ ነው የምነግራችሁ፣ እውነቴን ነው የምነግራችሁ። እኔ አሁን ያደግኩት በገጠር ነው። እንደዚህ ነገር ሱሪ አይፈቀድልኝም። ሲጀመርም እሳት ነው የተከተተው ገጠር ሳለሁ። እውነቴን ነው የምነግራችሁ። እኔ አብዛኛው ቀሚስ ነው የምወደው፣ እጅግ በጣም ቀሚስ ነው የምወደው። ከሁሉ ነገሮች ቲሸርቶች እና ሙሉ ቀሚስ ጉርዶች ነው የምወደው። እኔ ከሱሪ ጋር ፍቅር የለኝም። ግነት ይሁን እንጂ ከመጀመሪያ አረብ ሀገር ተሰድጄ ሳለ ባህሬን ሂጄ ሳለ እውነት ለመናገር በዚያን ሰዓት ሂጄ ሳለ ሰትዌ ገዝታ ትሰጠኛለች። ቤተሰቦች እንደማይፈልጉ እየነገርኳት ገዝታ ትሰጠኛለች። አንድ ቀን እንኳን ኢቭን አልለበስኩትም። ስጀመር መሄድ አልችልም ነበር። ሱሪ ለብሰሽ ሂጂ ከምትይኝ እንደው እውነት ለመናገር ካሰብኩት ቦታ ብቀር እመርጣለሁ። እውነት ለመናገር ለምን? አንደኛ ቤተሰቦች አይፈቅዱም፣ ሁለተኛ ምንም አልፈልግም። ያደግኩት ቤተሰብ እንደዚህ ነገር አይፈቅድልኝም። እና ያንን ነገር የሚገርማችሁ ነገር እሳት ነው የነደደው፣ እሳት ነው የተቃጠለው። በቃ ሱሪ ነገር ማለት ነው። አንድ ነገር ሱሪ የለም፣ እሳት ነው ያነደደው። በተለይ ገጠር ላይ ያደጋችሁ ልጆች ካላችሁ፣ እኔም አልወድም፣ ቤተሰቦችንም ዝቅ ማድረግን አልፈልግም በሆቴ ላይ ማለት ነው። እኔ እነሱ የእነሱን ስም ከፍ እንጂ ማድረግ የምፈልገው የእነሱን ስም ዝቅ ማድረግን አልፈልግም ማለት ነው። እና ያው ብናቆም መልካም ነው። አሁን ኢቨን ገን አንዳንድ ጥያቄ ነው፣ ብዙ ጥያቄዎች አሉኝ። ከሱሪ የተሸነሸነ ሱሪ ከሚለብሱ እና ኖርማል ሱሪ ያልተቀደደ ያልተሸነሸነ ሱሪ ከሚለብሱ ሰዎች የትኛው ነው ብዛቱ? እሺ እንደ ቀሚሱን እንተወውና ከተሸነሸነ ሱሪ እና ኖርማል ሱሪ የሚለብሱ ሰዎች አሉ አይደለ? ከነሱ ብዛታቸው የትኛው ነው የሚበዛው? የትኛው ነው የሚበዛው ብትኝ የተሸነሸነ ነው። በአሁኑ ሰዓት የበዛ ጭናቸውን ሸንሽነው ሸንሽነው የሚሄዱት ሱሪ እንኳን ቢለብሱ እሺ ችግር የለውም፣ እሺ ይለበስ። ግነት ምን አስቀደደን? ምን የተሸነሸነ ምን አገዛ? ሳንቲም አውጥተን ከምንገዛው ይህን የተሸነሸነ ሱሪ ገዝተን ከምንለብሰው ያንን ሱሪ የተቀደደ ሱሪ ከምንገዛ ለምን ያንን ብር ለሆነ ነገር ለምን አንሰጠውም? ኖስ ለመልካም ነገር ቆንጆ አለው። እስ አለባበሳችን የሚቆንጆ ነገር ለሆነው ውበታችን የሚያዳብረው ያንን ብንገዛ ምን ችግር አለው? እነዚህ ነገሮች እነዚህ ነገሮች ብናስተካከል እጅግ በጣም ያማረ ነው። ከራሴ ጀምረው ነው የምነግራቸው። ፍጹም ከእናንተ አይደለም፣ ከራሴ ነው የምጀምረው። እና እንደ እነዚህ ነገሮች ብናረግ የእግዚአብሔር ሕግጋቶችን ባናፈርስ መልካም ነው ብዬ አስባለሁ እህቶች። እና ከምንም በላይ ሌላ ምንም የምላችሁ ነገር የለኝም። እንትንም ማብዛት አልፈልግም፣ እንዲበዛብኝም አልፈልግም በፓርትቱ ስለምመጣ እና እሺ እንግዲህ ስምንተኛ መልሻሉ ሁላችሁ የምታውቁት ነው። ወደ ራሳችን እንመለስ እንመለስ ነው በቃ። ዘጠነኛ አንዳንድ ሰው መልካም የሚያስብ ምን ምን ሲያሟላ ነው ብላኛለች። አንዳንድ ሰው መልካም የሚያሟላ ከስነ ምግባር ነው። አንዳንደኛ ትህትና ሲኖረው መልካም አስተሳሰብ ያለው ሰው ለሁሉ ሰው ነገር መልካም የሚያስብ ከሆነ ራሱን የሚወድ ከሆነ ነው። ቅድሚያ ራሱን ከወደደ ማንንም ነገር መጥላት አይችልም ማለት ነው። ስብና ያለው ንግግሮች፣ መልካም ንግግሮችን፣ ጥሩ ምክሮችን የሚመክር ሰው ካለ ይሄ
ከራሱ አንደበት ነው። ለምን አንድ ሰው ትህትና ሲኖረው፣ መልካምነት ሲኖረው፣ ትህትና የተሞላ ነገር በህይወቱ ላይ ነገር የሚያደርጋቸው ነገሮች ለነገ የሚለውጡት ከሰው ጋር መኖር የሚጀምርበት ነው። ለሰዎች ትህትና ከሌለው መኖር አይቻልም። ራሱን ወዶ ነው ሰው መውደድ የሚችለው። ፍጹም አንቺ እኔን ወድሻለሁ ቃልዬም ብትይ ራሽን እየጠላሽ እኔ መውደዳችም ለምን? ራስሽን ስለማትወጪው ማንነሽ በራስሽ ላይ መተማመን ስለሌለሽ። መተማመን ኖሮሽ ቢሆን እኔ ተወጅኛለሽ። በራስ ላይ የማይተማመን ሰው ነው አብዛኛው። እና በራስ ላይ ማሟላት አንድ ሰው መልካም ነው ስንል ራሱ ሲያሟላ፣ ትህትና ሲኖረው፣ መልካም ንግግሮችን ሲያደርግ፣ ከሰው ጋር ፍቅር ሲኖረው፣ ራስን ሲወድ፣ ሰውን ሲያከብር፣ ሰውን በሰውነቱ ሲወድ ነው። በሌላ ነገር ሳይሆን ሰውን በሰውነቱ ሲወድ ነው ከምንም በላይ። እና ሰው የሆነ ዘር የሚወድ ሰው ነው ማለት ነው። የምወዳችሁ የማከብራችሁ ከዚህ ላይ ሰናበታችኋለሁ ማለት ነው። አስረኛ ጥያቄ ልቀጥል ነው። ሲቁም እዚህ ላይ እናቁም ማለት ነው። ሰላማችሁ በክርስቶስ ይብዛልኝ። የሚቀጥም ፓርቶቶ እንመጣበታለን። እወዳችኋለሁ።